እኔ ስሜ ብርሃኔ ቤካ ገለቶ ባላለው የዋሽንግተን ዲሲና አካባቢ ነዋሪ ነኝ። ዶክተር አብይ የሚሰራውን ስራ ከሚደግፉትና ከሱ ጋር ከሚቆሙ ሰዎች አንዱ ሆኜ ነው እዚህ የተገኘሁት ማለት ነው። የዶክተር አብይ ለሰላምና ለፍቅር የቆመውን ኢትዮጵያን በሰላማዊ መንገድ ወደ ዲሞክራሲ እንድትሻገር ሌሊትና ቀን እየሰራ ያለው ለማጠላሸት ለፖለቲካ ፍጆታ ብለው ለማጠላሸት የወጡትን አልደግፋቸውም ማለት ነው። እውነተኛው በኢትዮጵያ ውስጥ የህግ የበላይነት መከበር አለበት የሚለው ማህበረሰብ ከዚህም በፊት የዛሬ አመት ዶክተር አብይን እልል ብሎ የተቀበለው ማህበረሰብ ዛሬ ዶክተር አብይ ህግ አላስከበረም 18 ባንክ ሲዘረፍ ህግ አላስከበረም ብሎ ሲጮህ የነበረው ማህበረሰብ ዛሬ የመንግስትን አስተዳዳሪዎችን ኢትዮጵያን ያሳጧትን አንድ መንግስት አማራ ክልልም ይሁን የኢትዮጵያ አስተዳዳሪዎች ናቸው። እነዚህን አስተዳዳሪዎች ያቺ አገር ለማፍራት እነ ጀነራሎቹን ለማፍራት ብዙ አመት የፈጀባት እነዚህን የኢትዮጵያን የወደፊት እጣ ፈንታ የለውጡ አሪያ የሆኑትን የገደሉትን ያስገደሉትን ደግፎ መውጣት ራሱ የኢትዮጵያን ህዝብ መልሶ መግረፍ ነው።